ቆይታችን እንደቀጠለ ነው። 321 ላይ ደርሰናል። የ321 ሲትኮም ቲያትር አዘጋጅ አቤል ሰለሞን እንደዚሁም ደግሞ ደራሲው ዮሐላሸት ግርማ አብረውኛሉ። እንኳን አደረሳችሁ። እንኳን አብሮ አደረሰን። እናንተ ከባላገሩ ጋር እኩል አንደኛ አመታችሁን ያከበራችሁ ነው። አዎ እነት ነው። እንዴት ነበር ቆይታ ከባላገሩ ቴሌቪዥን ጋር? ተመልካቾችም እንኳን አደረሳችሁ፣ እንኳን አብሮ አደረሰን። በጣም ደስ ይል ነበር። ያው አጋጣሚ አናቱ ላይ አንደኛ አመታችን ነው እኛም ያከበርን ያለ ነው እና ቆይታችን በጣም ደስ ይል ነበር። ብዙ ጊዜ ቲያትር በመድረክ ነው የተለመደው። ቲያትርን ደግሞ በቴሌቪዥን በማቅረቡ እናንተ አዲስ ጅማሮ ጀምራችኋል። እንዴት ነው ቲያትርን በቴሌቪዥን ማቅረብ? ምን ይመስላል? ደስ ይላል። ማለት አንደኛ ያልተለመደ ነገር መሆኑ አንድ አሪፍ ነገር ነው። ሁለተኛ ትንሽ ልፋትና ትጋት ይጠይቃል፣ ለማጥናት ለመዋሃድ ምናምን ጥናት ይጠይቃል። ትንሽ ያው ሩጫዎች አሉት፣ ቶሎ ጥናት ለማድረስ ከሳምንት ሳምንት ምናምን የሚባለው ነገር ግን ቲቪ ላይ ደግሞ ስታየው ደስ የሚል ነገር አለው። ቲያትር ቤቶች ውስን ናቸው። ክፍለ ሀገር ያሉ ሰዎች ደግሞ ቲያትርን ለማየት ብዙ ጊዜ ይቸገራሉ። ፍላጎት ብቻ ነው ያላቸው። ከዚህ አንጻር ደግሞ ሁሉም በቤቱ በባለ ሀገሩ ቴሌቪዥን ቲያትርን ሲያይ በጣም ደስ የሚል ነው። ለቀጣዩ አመትስ ምን ታሰበ? ያው ለቀጣዩ አመት የተወሰነች የጊዜ ጋፕ ይኖረንና ትንሽ ሲዝን ብሬክ አድርገን በአዲስ መልክ በአዲስ ቅርጽና በአዲስ ስታይል የመምጣት እቅድ አለን። ያው ብዙውን ነገር ደግሞ በተግባር ከሰራ ነው በኋላ ማሳየት ይሻላል ብለናል፣ አስበናል። የተወሰኑ ክፍሎች እናሳየና ሲዝን ብሬክ አድርገን ደግሞ እንመጣለን ቀጣይ አመት ላይ። እንግዲህ 321ዶች ለበዓል ያዘጋጁት ቲያትር አለ፣ ቀጥሎ እንመለከተዋለን። በመደበኛነት ግን ቅዳሜ ምሽት 2:30 ላይ ዘወትር ታገኟቸዋላችሁ። ሃኒ ሃኒ ቢኒ ሃኒ ቢኒያም ቢኒያም ታሜ ታምሩ። አቤት። ደግሞ ምን አጠፋ ልትለኝ ነው? አንተ በቃ ራስን አታምነውም አይደል? ና አሁን አግዘኝ። ምን በገዝተ ነው? እኔን በግ? አረ አረ ነገር ፈለጋ እንዴ? አሜሪካ ራሱ እንዳንተ ነገር አትፈልግ። አሜሪካማ የራሱ አላት፣ ለምን ትፈልጋለች? አሁን አግዘኝ በእናት ቶሎ። ምን ገዝተ ነው? ቶሎ በል አግዘኝ። ከስር በደብ እንዳይቀደድ ከስር ያዘው በደብ። ምንድን ነው እንዴ? ምንድን ነው ይሄን ያህል የምታካብደው እንዴ? ሽንኩርት እንጂ እንቁላል አይደለ? አይሰበር። ይኸውልህ የገዛውበትን ዋጋ ብታቅ ማለት ነው አልጋ ትለቅለት ነበር። አድዬ አልጋ ማህኒ ትጠረጥረኛለች። ባዮን ቢኒ ይልቀቅለት። ዋውድልኛ እንዴ? ምንድን ነው ይሄን ያህል የምታካብደው? ለአምስት ኪሎ ማትሞላ ሽንኩርት ቢኒና እና ይቴዶ ቢኒና ኒ አይ ቢኒማ ግብር እንደተቆለለበት ነጋዴ ጸጉሩን ሲነጭ ሲነጭ ውሎ ቤቱ ሊበላኝ ነው አለና ወጣ አለ። ቤትማ ስትከራይ ነው ወጪው የሚበላ። እሺ አንስ አንኒማ ያው ገበያውን ልቃኝ ብላ ነው የወጣችው። ቃኘት ቃኘት ታርጋ ትመጣለች። ይኸው ልታምሩ ምን እናረጋለን መሰለ? ምን እናርግ? የዘንድሮን በዓል ማለት ቢኒና ሀኒን ከድብርት ማውጣት አለብን። እንዴት ነው የምናወጣቸው? ሰው እኮ ናቸው፣ መኪና አይደሉ። መንጭቀና እናስነሳቸው። ግድ የለህም ይኸውልህ እኔ እናንተ ሆነን ለበዓሉ የሚያስፈልገውን ወጪ እኔ እናንተ እንችላለን። በቃ እኔ ደግሞ በጭፈራና በልልታ አቤት ጠላጠላጠላይቀር በቃ እሺ። ይኸውልህ ሌላውን እኔ እችላለሁ። እሺ አዲስ ዓመትን ተደስተን በፈገግታ መቀበል የለብን? አለብን። እንዴት ነው ታዲያ? በአስማት ነው የምንቀበለው? በምንድን ነው ታሜ? ዋናው እኮ በዓል ያለው እዚህ ጭንቅላታችን ውስጥ እኮ ነው። ጭንቅላታችን ውስጥ ጠላውም ስጋውም ድፎም ጭንቅላታችን ውስጥ ነው ያለው? አዎ እንዴ፣ በዓል እኮ በቃ አይምሯችን ውስጥ ነው ያለው። ታዲያ መቼ ነው አውጥተን የምንበላው የምንጠጣው? ልልህ የፈለግኩት ምንድን ነው መሰለህ፣ ናግባቢን እንዲ እንደዚህ ማ አይደብር። በቃ ያው ገባሁ እኮ ያው ገባለሁኝ ያው ገባሁኝ። አይደብር ከይዙክ በቃ ገባሁኝ። ቢኒ አይዞ አትዘን፣ ገንዘብ የደስታ ምንጭ አይሆንም። አሀ ከሌለህ ከሌለህ አዎ። ያረ ቢኒ ምን አዲየ መጣል? አዎ እንዴ መጣኩ። እልሻኒ እንዴ ምንድነው? በዓል አይደል እንዴ? ሞቅ ሞቅ አርጉት እንጂ። ጥሬውንም ቢሆን ችግር የለው። ምን ልነበር ድሮ። አትዘን። ምንድነው ባዘን ማሳለፍ እንዴ? ፊርማ አይደል እንዴ? የቀራ ይፈረምላል። በዛ ላይ ደግሞ ደሞዝ አለ አይደል? አትዘን። ወይኔ ሂጂ እስቲ ጠላውን አቅምሽን። ሂጂ ጠላውን አቅምሽን። የጠመከው ጠላ አለ እንዴ? ነው ገዝተሃል?
ጠላ አልጠመቅሽም? ጠላ አልጠመቅሽም? ያው እዱ ተወደደብኝ። ወይኔ ቢያንስ ጠላ ቢኖር እንኳን በጠላ እንሸውደው ነበር። በዓልንማ እንደዚህ ተፋዘን አይደለም ምን ነው እንዴ? በዓልን በፈገግታ ነው መጀመሪያ ያለብን። በቃ ቢኒዬ በቃ ፈገግ በላ ቢኒ። ይኸውልህ ምን መሰለ፣ ለወጪው ከሆነ አታስብ። የዘንድሮን በዓል ወጪው እኔ ነኝ የምችለው። እውነትህን ነው? አዎ። እንዴ ምን ችግር አለ እንዴ? አብይ የምር ነው? ታዲያ ዋናው ደግሞ እኮ በዓል ይሄ መብላት መጠጣቱ አይደለም። ማን እንጂ በዓልማ መብላት መጠጣቱ። በዓል ሲበላ ሲጠጣ ሲጨፈር ነው። እሱ እኮ አይቀርም እኮ። አይ ነው እንጂ ነው እንጂ። አዎ እኮ እሱ አይቀርም። ግን ከመብላት ከመጠጣት ባለፈ መልካም ነገርን መዝራት፣ በጎ ነገርን መዝራት መሆን አለበት ነው አሳቢ። ለነገሩ ልክ ነህ። ስፖንሰሩ አይደለህ መብት ላይ ካልናከውን በለ አንዲ ወይ ግድ የለሽ። ከዚህ በኋላ ይኸውልሽ ሀዘን ትካዜ ብሎ ነገር የለ። ቢኒ ሃኒ ዳይ ምንድነው የታለ ፈገግታ? ፈገግ በል የደስታም ባኮ። አይ ደስታማ ሁሌ እንዳስነባ አይደለን። አዴ በጣም አመሰግናለሁ፣ ግን በጣም ነው የማመሰግነው። ቢኒ ምንድነው? በቃ መፍዘዝ የለም ሀዘን የለም እየተባባልን። ሃኒ ምን ነው ፈዘሽ? በዓል እንደዚህ አይነውን ፍጥ አርጎ መቶ እንዴት አልፈዝ ያንዬ አፍጦ እንደዚህ ቢጠቅስሽ ምን ልትሆኚ ነው? ቤቱን ቀለም ብንቀባው። ቀለም ቀለም ታሚ የምታቀዋል? አዎ። አራ እንዴ አድየኔ ያለው እኮ እኔ ቀባዋለሁ። ምን ችግር አለ? ፏፏፋ ለማድረግ አይደል እንዴ? በቃ እኔም ቢሆን በጉልበቴ ደግሞ አግዘዋለሁ። እኔም ኡፋ። ቢኒ ደግሞ ምን ሆነ ነው? ሀዘን የለም በቃ አትዘን እያለ አይደለም። በጉልበቴ ላግዘው እኮ ነው የምልህ። መቼም ገንዘብ ማውጣት አልቻልኩም። አራ አራ በጉልበቴ እንኳን ላግዛቸው። ቢኒ ምንድን ነው? ሀዘን የለም ተባብሎ እሺ። ማን ነው ቅርጫውን የሚገዛው? ቅርጫውን የሚገዛው ማን ነው እንዴ? ቅርጫ የሚገዛው ገብተሃል? አይ አልገባውም። በቃ ቢኒዬ በቃ ዝም ብለህ ፈገግ በል። ያቅስቀሳ ዝም ብለህ ሽንኩርት አምጥቼልሻለሁ። ሽንኩርት እሳይ። በቃ ዋናው በዓል አይደል እንዴ? ለበዓል ዋናው ምንድን ነው ቢኒዬ? ሽንኩርት እንዴ? ሌላውስ? በቃ ሽንኩርት ካለ ቤቱ ሙሉ ነው ቢኒዬ። ማልቀስም ከፈ ተረዳ እንጂ እሺ። ዋናው ሽንኩርት ነው። ሽንኩርት ከተገዛ አመት በዓልን ፏ ብለን እንውላለን። ሽንኩርት እናስወርዳለን። ፈገግታችሁ ደስ በቃ እንዲህ ነው እንዲህ ይሄን ነው የምፈልገው። እናንተ በቃ መስከረም እንደዚህ አዲስ አመት በቃ ዘው ብሎ ገባ። አትግባ ማለት ስጋ ቢጠነክር ይላላል በካራ። እንዴት ነሽ መስከረም? የወላጅ መከራ ነው። ተነጋግረን ነው አሁንም እዛው። እኔ እኮ አባባሉ ነው እንጂ ወይኔ ታሜ ወየ ወየ ታምዬ ወየ ወየ የኔ ዓለም ወየ ወየ እኔ ናፍቄሃለሁ አንገናኝም ወይ ሀንዬ ወየ ወየ ሀኑካ ወየ ወየ እኔ ናፍቄሻለሁ አንገናኝም ወይ ታሜ መጣሁሽ ከቤት እንዳትወጣ በእናትህ እስከመጣ ድረስ ይህች ሀገር በቃ ወይ አልሞተ ወይ ከሀገር ውስጥ ያልወጣ ሰው ብቻ የማይከበርባት ሀገር ምንም ተለቃቅሰው ምንድን ነው የምትይው በል እንዳትወጣ ጠብቀኝ ቤት። እንዴ ምን ቤቱ ጎማ የለው እንደ መኪና እየነዱ ያስዱት። ይኸውልህ እቃው እንደዚህ ትርምስምስ ብሎ ጥለህ እንዳትወጣ አንተ አታፍርም። እሺ በቃ ሂጂ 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 በቃ እሺ። ያውን ታሜ ነቃ በልና ቀለምህን አምጣ። በጥብጥ ቀባው በቃ። ይሄ ሁላ ቀንደምን ፀሐይ ሲወጣ ከሰዓት በጥበጥበጥበጥ አረግና ይቀባል በቃ። ሀና ሀና፣ እንዴ ምንድን ነው በሩን ክፍት ያጋችሁት? እንዴ ፈልጋችሁት ነው? እንዴ ሰላም፣ ማነሽ? ምን የሀና ጓደኛ ነሽ እንዴ? ሀና ጓደኛ ነኝ። ምን ነው? ምን ሀና ልካኝ ልካሽ? አዎ። ምን ብላሽ ነው? ሽንኩርት ሽንኩርቱን አስፈጭልኝ። እዚህ ሰፈር ነሽ ግን? አይ አዎ፣
ታች ማለቴ ላይ መታጠፊያው ጋር ሞጫው ጋር ነው። አይቼሽ ግን አላቀም። አዎ ሰፈሩስ ብዙ ጊዜ አሉልም ለዛ ነው። ቆይ አላግዝሽ አንተ። ችግር የለም ችግር የለም። እሺ በቃ ይጅላ በቃ እሺ። በዓልን ግን እንዳትቀሪ። እዚሁ አብረን እናከብራለን። ምንድን ነው እንደዚህ? ወይ ጉድ! እኔ እኮ ለአንድ ዶሮ ቆይ እንደው ይሄ ሁሉ ሽንኩርት ዶሮዋን እንደው ሊያቃጥሏት ነው። ቤቱን ምን አስመስለውታል? አዴ ያው ቀለሙን እንቀባ ብለው ነው። አይ ያረና እናስተካክለው እንዴ? ትመጣለች። ቆይ ሀኒዬም እኮ ሽንኩርት ላስፈጭ ብላ ሄዳ ነው። ና እንጂ እናስተካክለው እንዴ። ቀለሙን ሊቀባ እኮ ነው አዴ። ከተቀባ በኋላ አይሻልም? አይ ጨርቅ ሸፍኖ መቀባት ይችላል። እሱ ነው አይሻልም? እሺ ካልክ እንደዛ። እሺ አዴ መጣችሁ እንዴ? እንዴት አላየኋችሁ እንዴ? አንተ የት ሄደ ነው ግን? ነበርኩ እዚህ ነበርኩ እኮ ነበርኩ። የት አለህ ቀድሞ እንዴ? እኔ አለሁ እኮ ነበርኩ እዚህ እኮ ታች ነበርኩ እኮ። መጣችሁ እኔ እኮ አላየኋችሁ መጣሁ። በቃ ቤት እና ይሄንን መለን ይሄ የሚመለስ ወደዛ። አዎ አዴ ግን ቀለሙን እንዳለ ያበላሸዋል። ግን እቃውን ጥጋታ ሲዘው በቃ እንዴ እንዴ ምንድን ነው? እያሟሟኩ ነው እንዴ? አሁን በእናት ቶሎ በል፣ በዓሉ እኮ ነገ ነው። ቶሎ ቀባቀባ አድርገው ጨርስ እኮ። ቶሎ በላ እንዴ። ደቂቃ አይፈጅም። ምንድን ነው? ቆይ ምን አተ ነው? እያሟሟኩ ነው። እያሟሟኩ ምን እየሮጥኩ ነው እንዴ የምትቀባ? አይ አይደለም። እኔ ምን አዲሱ ቀለም እዛ ውስጥ አድርጌ ነበር። አይታችኋል? አቤት! እኔ ምን ሊያደርግልኝ ነው? አይ ምን ያደርግልኝ ደግሞ። ሰበብህን ልጀምር ነው እንግዲህ። አረ አይደለም፣ ሰበብ አይደለም። የት እንዳደረኩት እኮ ግራ ገብቶኝ እኮ ነው እኮ። በዓሉ እኮ ነገ ነው። ቶሎ ቶሎ በልና ቶሎ ቀባው። ወዴት ነው ጥድፊያው? እንደ ሽንኩርት ላስፈጭ። አሀ ልታመጭ። ወይኔ ወረፋው! ህዝቡ ግልብጥ ብሎ ነው የወጣው። አንዬ ቀለም አይተሻል እንዴ? ከቀለም ጋር አይደል እንዴ አንተን ትቼ ወጣሁ? እኔማ ነበርኩ እኮ አሁን ከወጣሁሽ በኋላ። ከወጣ አንተ ቤቱን ጥለህ ወጥተህ ነበር አይደል? አረ ሁለት ደቂቃ አይሞላም እኮ። የት አለ ጀመርከው? ራሱ እኮ ትንሽ ቆይቼ ቀባለሁ ብዬ እንዴ። ቆይ አንተ ሁለት ደቂቃ የምትለው? እኔ እንኳን ከመጣሁ ስንት ደቂቃ ሆኖኛል? ቢኒ ቢኒ በተረጋጉ እንጂ እንዴ። በዓልን በጎ በጎ ሀሳቦች ብለን አውርተን እንዴ። አንተ ምን ልትሰራ ገብተህ ነው? አተረማምሰዋል ቤቱን የታረከው? አንቺ ደግሞ ምን ጠፋሽ? እንደው ምንድን ነው ሽንኩርቱን የታረከው? አይ አንቺ አኒ ደግሞ ከቀልብሽ ሁኑ እንጂ። ምንድን ነው ከቀልብ የምሆነው? ምንድን ነው እንዴ? አሁን የሆነች ልጅ ልከሽ ሽንኩርቱን ወስደሽ የለ እንዴ? ማን? አዎ አንቺ። እኔ ምንድን ነው ሰው የምልከው እንዴ? ሀና ሽንኩርቱን ላኩልኝ ብላለች ብላ አይደል እንዴ ልጅቷ ይዛ ሄደች? አልገባኝም። እናንተ ምንድን ነው የምታወሩት? እንዴ እሱን ጠይቀው እንጂ እኔ ምን አቅለታለሁ? ምንድን ነው የምጠይቀው? ማንን ነው የምጠይቀው? ማን ነው ልከሽ? ሀና ይደነግጣል ብለሽ አስበሽ ከሆነ እኔ ደንግጬ ወጥቶልኛል። እሺ ወጥቶልኛል ደንግጬ። ቢኒ የምርህን ነው? እውነትህን ነው? እውነቴን ነው እንዴ? ቆይ እናንተ እያላችሁ ያላችሁት አሁን ሌባ ገብቶ ሽንኩርት ይዞ ወጣ ነው? ሌባ ገብቶ እንዴ? ልጅቷ ሀና ልካኝ ነው ብላ ነው ላስፈጭ ብላ ይዛ ሄደችው። ቀለሙንም የወሰደችው እሷ ነች ማለት እኮ። አንተ ዝም ብለህ ታምናለህ? እንዴት አላምንም እንዴ? እኔ እኮ ከስራ ስመጣ እኮ ቤት ውስጥ ነው ያገኘኋት። ሀና ልካ ነው ስትለኝ አመንኩኝ። በቃ ተረጋጋቢ። ቆይ እናንተ ለምንድን ነው እነዚህ የምትሉት? እኔ እኮ በጣም የከባይ ሰው እኮ ነኝ። ምነቀ እኔ እዛ ገንዘቡ ብድሮ አላለቅልኝ። ቁዝናት የሰርኩ ነገር አለ። እኔ ስንት ሀሳብ አለብኝ አይነት በቃ በቃ ተረጋጋ። ለይ በዓልንማ ይወል በአንድ ሌባ ምክንያት ደስታችንን ተነጥቀን አንውል። አዎ ቢንዬ በቃ ደስታችንን እኛውን መዝራት ያለብን። ምን ዘራው ምን ዋጋ አለው? የሚያጥረው እንደሆነ ሌላ ነው። ወይ ቢንዬ ምን ነው ተከስክ? አይ የበዓል ዘፈን እየሰማው ነው። እንደዚህ ያዘነው እንደ የምትሰማው? አቤት ይው፣ አቤት ክትፎ ይው፣ አቤት ጠላው ይው፣ ዳቦውን አቤት ቅልጥሙን አየሽው? ቅልጥም ቢያምር ምን ዋጋ አለው ቢንዬ? አትሮጥበት። አይዞህ ሁሉንም ሰርቻለሁ። እሽና ጠላ ጠጣ። ደግሞ ለምንድን ነው ቁጭ ያልከው? ዝም ብለህ ና እንጂ። እንዴ ምንድን ነው? ተይኝ ቢኒ፣ ነቃ በል። እንዴት ነው ጠላዬ? ቆንጆ ነው። ስትገዢ ትችይበታለሽ። ኧረ ተው ቢኒ፣ ጠጥቶ ካጅማ አትሁን። እኔ የጠመኩትን ወፍራም ጠላ ጠጥታ አታውቅም። አውቃለሁ አውቃለሁ። ምንድን ነው? ምን ሆነ ነው? ወተት አይደለ? አይባ ይሁን። ምን ሆነ ነው?
ቢያንስ ያወጣንበትን ገንዘብ አስበህ አክብረው እንጂ። ና ቢኒ ና፣ ስጋው ስጋ። አንተ እንኳን ይኸው አስታወስክ። አይደለም ስጋውን አስገባ አስገባ፣ እኔን አስገባ እኔን አስገባ። ቢኒ ቢኒ፣ ለምን ትንሽ ጥሬ ነገር አትበላም? ቢኒ አይቻ ሆዱን ያሟል። ከጥሬው ይልቅ ያንተ ንግግር ነው ያመመኝ። እሺ ወይኔ ወይኔ ወይኔ፣ ምን ታቆይ እንዴ? ይቀልድ እኮ ነው። ምን አለ ነው? አይደለም ይበል፣ እንደፈለገ ይበል። አሁን እኔ ምንም የለኝም፣ እንደፈለገ ይበል። ቢኒ ምንድነው ከመሬት ተነስቶ ሆድ የሚብስ? አኒ ያው እንግዲህ እንደምታውቂ ቦታ ቦታ ሲጆ አያሳስብም እሱ። ቢኒ ምን ሆነህ ነው? በቃ ልብስን ቀይር ተነስ። እንዴ ሳልበላ ይሄ ያው ብላ ያው ብላ እኔን ያው ብላ ምንድነው? አሁን ደግሞ ምን ሆንክ? ምንድነው? የልጅ በግድ ልዘናል። አዎ በቃ በግድ ልዘናል እኮ። በቃ ማዘን ስራዬ ስለሆነ በግድ ልዘናል። በቃ ከረሜላ ይገዛላል። ከረሜላ ለእኔ እንደ ልጅ ከረሜላ ይቆረጣል። ቁርጥ አርጊ ከረሜላ ለምጣል ትበላለህ። እኔ ምለው ብዙ ጠጥቷል እንዴ? አረ ሰክረ ነው የምትቀባጠረው? የምታለቅ ሰው ልትለኝ ነው? ደግሞ በቃ አሁን ማዘን ምናምን የለም። ልብስን ትቀይርና ማለት ነው ጎረቤቶቻችንን እንኳን አደረሳችሁ ብለን እንመጣለን። አልሄድም አልሄድም አልሄድም። አንተ ተጠርተን እኮ ነው እኒል ተባልክ። ጎረቤት አታከብር እንዳታድ ነጭናጫ። ሰው አክብሮ ሲጠራ አትሄድም? ወይኔ ወይኔ ወይኔ! ታምሩ ጠላ ታለቅስ እንደሆነ አያለሁ። ወይኔ እንደው ቆይ እናንተማ እኔ ነኝ ቀን የጎደለብኝ። ቀን ጎሎብኛል። እኔ አውቃለሁ ቀን ነው የጎደለብኝ። ራሱ ጉዳይ እንደ እንዴ አንቺ ሌባ ሌባ! ኧረ በእናትህ እኔ ሌባ አይደለሁም። እንዴ ሌባ አይደለሁም? ሰው ቤት ዘው ብለሽ ገብተሽ ነው ሌባ አይደለሁም የምትይው? ቆጣሪ ነኝ። ቆጣሪ? አሃ ዛሬ ደግሞ ቆጣሪውን አምጪውና እናስፈጫዋለሽ። አይደለም ቆይ በባል ቀን አንቺ ሌባ ነሽ። እኔ ኦብዬ ነው ኦብዬ ነው የምጮኸው። ኦብዬ ሰውን ጮኸኝ ነው የምሰበስበው። እሺ ተረጋጋና ላስረዳ። ቆጣሪ ነኝ። በባል ቀን የስራ ፍላጎት ስላለሽ ነው የምታሸው። እንዴ ትላንትም እዚያ የመጣሁት እኮ ቤት ተሳስቼ እንጂ ልሰርቅ አልነበረም። ደግሞ ድንገት ስመጣብኝ እኮ ነው ሽንኩርቱን ይዤ ወጣሁት። እንዴ እኔ ብዬ ነው ሰው እኔ እንዳትጠጊኝ እንዳትጠጊኝ። ቆይ አንቺ ራስሽ ሀና ልካኝ ነው የመጣሁት አላልሽ እንዴ? አንተ ና ታዲያ የሀና ጓደኛ ነሽ አልከኝ። ታዲያ እና ታዲያ ካልሆንሽ ሀናን ማታውቂያ ከሆነ አይደለሁም። አትይም ውሸት ምን ያደርጋል? ደንግጬ ነው። አሁን ትናንትና እኔ ስመጣብሽ ነው እንጂ እኮ እኔ ባልደርስብሽ ቤቱን ራሱ ተሸከመሽው ትሄጂ ነበር። አይደለም በእናትህ ይኸውልህ፣ ተረዳኝ፣ ላስረዳ። ዝም በይ ብዬ ሌባ ሌባ ብዬ ጠርቼ ነው ማስይዝሽ። ዛሬስ ምን ልታረጊ መጣሽ? ለም እኮ ይኸውልህ፣ ስልኬን ጓዳ ትቼው ሄጄ ስለነበር ነው። ደግሞ ባትሪ አልነበረው። እና ታዲያ እኛ ባትሪውን ቻርጅ አድርገን እንድንጠብቅሽ ነው? አረ በእናትህ ይኸውልህ፣ ላስረዳ። ዝም በይ ሌባ ነሽ አንቺ፣ አንቺ ሌባ ሌባ ነሽ። እኔ ተይኝ ማለቴ አንቺማ በጣም በጣም ልምድ አለሽ አንቺ። አረ በእናትህ ላስረዳ፣ ተረዳኝ። በቃ ገንዘብ ስታጣ ሁሉ ነገር ሲጨልምብህ የምታረገው ነገር ይጠፋል። ገንዘብ ስታጣ ደግሞ አግኝቶ ማጣት አይደረስብሽ። አግኝቶ ማጣት አግኝቶ ማጣትማ እኔም እኮ ሰው ላይ እኮ ነኝ። አግኝቼ ያጣው ሰው እኮ ነኝ። ያው 2 ሚሊዮን ብር ያለ ኑዛዜ አግኝቼ ያን ገንዘብ ገና ተመክቼ 600,000 ብር ከመስሪያ ቤት ብድር ብል ያን ያህል ገንዘብ ያገኘው ሰውዬ ባንዴ አግኝቼ እኮ ባንዴ ያጣው ሰው ነኝ እኮ ነኝ። አግኝቶ ማጣት ማንኛ ከሆነ አውቃለሁ አውቃለሁ። ጓዳ ደረሳችሁ። እንኳን አምሮ አደረሰ። እንኳን አምሮ አደረሰ። መጡ ወና በቃ ወንድሞቼ ይዙሻል። የት ነው ማግሽ? የት ነው ማውጣሽ? የት ጌት በቃ ሽግብ እዚህ ተደበቂ ግቢ። ወይኔ ጉድ ፈላ ጉድ ፈላ።
እንኳን አደረሰ ሀዲዬ! እንኳን አደረሳችሁ ታዲዬ! ምን አባት ስትሆን እኮ ደስ ትላለህ! የምን መተከስ ቀጥታ ስትል መጣ! አውደ አመት! አውደ አመት! አውደ አመት! በቃ ሁላችሁም ቁጭ በሉ፣ ምሳ እንበላለን። ፏፏ አድርጊ ቡና ላፍ። በቃ አዴ በፍጹም! አንቺ ዛሬ እንደዚህ አብረውብሽማ የኔ እንግዳ ነሽ። ቁጭ እኔ ነኝ ማስተናገድ። አድዬ ቁጭ በል። ኧረ አይቀመጣም። ቁጭ በል አዴ። ቢኒ በቃ እኔ ላግዝ። ቁጭ በል ቁጭ በል። ለመደሰትም ለመከፋትም ትንሽ እኮ ነው የሚበቃው። በቃ ቁጭ በል አንተ። ቁጭ በል ላግዝ ነበር። በቃ ይኸው ጠጣ። እሺ ይኸው አለ። እሺ ይኸው እዚህ ማለት አድዬ ቀዳ። በቃ እኔ ነኝ ማስተናግዳችሁ። እናንተ ቁጭ መንቀሳቀስ የለም። በቃ አንዬ እንትን የት ነው የቡና እቃው? የት እቃው? አታገኘው? ምን ላምጣ? ቁጭ በይ ለቀራርብልና አንተ ታፈላለህ። ቢኒ አንተ ለምን መተህ ቁጭ አትልም? በፍጹም ቁጭ ብለሽ ብቻ አዘዥ። ወንድም ግን ቢኒ በቃ የሚያሞላቅቀኝ ነገር ነው። አሁን ስልሰት ያለኝ የት ነው ያለ? ውስጥ አለ። የሲኒ እቃው ኮሜዲ ነው። ኮሜዲ ነው ውስጥ። ኮሜዲ ነው ውስጥ። ና ቢባል አይመጣም። እጃ መጣዋለሁ። በቃ እንደው ኮሜዲ ነው ውስጥ የረከቦትን ውይ ደስ ሲል ግን አዲስ አበባ እንኳን በሰላም አይገርምም። ወካ አድርጎ ሊመጣ መንገድ ላይ ያዝ ቆጭ ጀብለህ እኮ ነው እንደ አዲሱ ባትጨናነቀው ችግር አለው። ግድ የለም በእኔ ይሁንብህ። በዚህ ይሻለሽ በዚህ እሺ። ይሄን ይቀመጥ ይቀመጥ። ጀበናው ገና የጀበና ሁሉ አለ። ማን ነው ታሜ? የጀበና ይሄው ሁሉ ነገር እጣን። ቆይ እሳት ጸቤ ለዚህ ቤት እየሳት የለ። ምንድን ነው አዲሱ? ምን አቤት ግን በቃ መስተንግዶ አልተቻለ። ሁሉም ሙሉ ነው አልኩን። ያመጣለው ምንድን ነው መጥ የሆነ ሳል ነው የሰማ አይደለም? እኔ ቅድም ጓዳ ሲያስለኝ ነበር። አሀ እና ሳሉን አስቀምጠው መተ ሚሚ መታ ነው አይደለ? ሰርፕራይዝ ሰርፕራይዝ። ማናት? ጓደኛዬ ናት። ጓደኛዬ ተታውቂያቸው? ተታውቂያቸው? ውይ ቃል ያጠበች ነው። ተታውቂያቸው? ሀንዬ አመሰግናለሁ። ታምሩ የጅልነት ማን ነው? የልጅነት ጓደኛዬ ናት። አይ ደስ ይላል። እስቲ ብሉ። ጎሽ አጥንቱን ያዙ እንጂ ምንድን ነው? ተጫንች ናት። አይ ሀኒ እንቁላል አድርጊላቸው። እሷ እኮ ትንሽ አይናፋር ናት። ለዛ ነው ተጫውቺ። ሰው ሲበዛ ትንሽ አፍራሉ። ምግብ ቀርቦማ ማፈር የለም። ሀኒ እኮ ሙያ ነው ያለው። ያበደ ዶሮ ነው። ዶሮ ባይኖረውም ሽንኩርቱ ምርጥ ነው። ምን ነው ትናንት እንቁላል ስጨምር አይተኛል አይደለ? ምን ነው ተፈለፈሉ? ጭራሽ አንድም እንቁላል የሚባል ነገር የለም ድስት ውስጥ። ማን ደመሰሳቸው? ማለት ማን በላቸው? እኔ ምን አውቃለሁ። ከቢኒ ጋር የት ነው የምትተዋወቁት? ማማ ነው ቢኒ የነበር ምን ስራ ቦታ እንዴ? የልጅነት ማን ነው? የልጅነት ጓደኛ ነች እኮ። ያው እሷን በልጅነቷ ነው የተቀጠረችው። እኔም ልጅ እያለሁ ነው የተቀጠርኩት። በዛ ነው። አንቺም ባንክ ነው የምትሰሪው? የምትሰብሪው? አረ እኔ የምትሰሪው? አዎ። አረ በእናታችሁ እንዴ! ምንድን ነው የነገር ቀይሩት እንጂ። ሪሞቱ የት አለ? ሪሞቱ ማጋ ነው። ሪሞት እኔ ጋ ነው። አሀ እቺ ጋ ነው። ምን ነው ታዲያ እዚህ ውስጥ ከተትሽ? እኔና እንትን እኮ ነው መስሪያ ቤትም ለምዶባት እኮ ነው። እንትን ወረቀቱን፣ ስቴፕላይዘር፣ ሁሁ ማጣበቂያው ምናምን እሷ ጋ ነው። እሷ ነው የምትይዘው እንዳለ። እና መስሪያ ቤት ጠረጴዛ የላችሁ? በሉ እስቲ ጠጡ። ይኸው አዲ እስቲ አስተላልፍ። ጠጡ እንደ የኔ ቡና ሻሜታ መሰለ በተወደደ ሳሙ ሳሜኒን ሙያ አንዴ ምንድን ነው እስቲ ግጥም አምጡ። ሞቅ አርጉት። ኧረ ምንድን ነው ግጥም አምጡ ሞቅ አርጉት። ኧረ እኔ አልወሰድኩም እንዴ ምን ያዘ። ተቀበል ተቀበል። እሺ
ተቀበል እንግዲህ ቸበርከው። ምን ነው እንደ ደራሽ ድንገት መጣሽብኝ ባለው? ምን ነው? አረ እንደ ደራሽ አይደለም ለኔ እኮ ነግራኛለች። ባልን እናንተ ጋናኝ ብላኛለች። እኔ ረስቼው እኮ ነው ሳልነግራችሁ። ከነገርኩ ወራ ይሆነ? አዎ ወራ። በል ተቀበል ታምዬ። እሺ። ምን ነው አልጥማለኛ ያሹ ጨዋታ? ምን ነው? ረበሽኩ እንዴ? አረ በእናታችሁ አታግቱን እንስፈን። በቃ እኔ ልሂድ። ውይ ልሂድ መሸ። ቤት ያስባሉ አይደል? ታቀለ በቃ ላሸክምሽ። ማን ነው ልሸኝሽ? እንዴ ዝም ብሎ ማን ሄድ የለም። ታዲያ እንደ ባህላችን ተመራርቀን ነው ምን ልያይሽ? እኔ ልጀምራ ከዚህ ወደዚህ። እሺ። አመቱን በሳቅ እንደጀመርን በሳቅን ጨርሰው። አሜን። ሳቃችንን ሊነጥቁ ያሳፈሰፉትን ሳቃቸውን እንጠቅልን። አሜን። ያለን ብቸኛ ሀብታችን ሰላማችን ነው። ሰላማችንን ጠብቅ አሜን። ስንፍናን ድህነትን ደምሰስልን። አሜን። ዘው ብሎ የሚገቡትን አንተ ያዝልን። አሜን። እኔ ደግሞ ልመርቃት። ልክ እንደ ኑሮ ትግስትና ተስፋችንን በየቀኑ ጨምርልን። አሜን። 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 ልሳቅ ማለት ልመርቅ። መርቂ መርቂ። ፈጣሪ ትንንሾቹን ሌቦች እኛ እንጠብቃቸዋለን። አንተ ትልልቆቹን ጠብቅልን። አሜን። እንዴ የምን ሌባ? አረ እንዳለ ሌባን እንዳለ ያጥፋልን። አሜን። ደምስስልን። አሜን። በቃ ልሂድ። እሺ በቃ አትጥፊሽ። እሺ። የኔ ስልክ ነው እንደሚጠራው? አይ የሷ ነው። ቅድም እኮ እንደወርቅ ብዬሽ ነው። ኧረ ሽንኩርቱንም አንቺ ነሽ። የሱ እውነትም በጣም ጥንቁቅ ነች ቢኒ። በል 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 አዲስ አመት ላይማ ሌባ ይዘን አንሻገርም። በይነሽ ቀጥይ